ጌታ ሆይ እንግዲህ ትዕግስቱን ስጠኝ። እነዚህ በፎቶ ያስቀመጥኳቸው ልጆች በጣም ሴትን እያዋረዱ እያንቋሸሹ፣ እነሱ እንደዛ ነው የመሰላቸው። ግን ስለ ውፍረት መጀመሪያ ላውራ። ሂድ ሞሮኮ ጥናት ጎግል አርክ። እስቲል ነው ሞሮኮ ላይ ወፈር ያለች ሴት ትፈለጋለች። አፍሪካ፣ በጎረቤት ሀገሮች እንዲሁም ኢትዮጵያ፣ ሶማሊያ፣ ኢትዮጵያም ውስጥ እናንተ እንደው የወንድን ሩብ ያልደረሳችሁ ምሽቶላ ይላል ጉራጌ። ምሽቶላ ማለት እንግዲህ አጥንተ ድረስበት። ለማንኛውም እናንተ የማን እንትን ናችሁ? የማን የትኛው ወንድ ተምሳሌት ናችሁ? እኔ መጀመሪያም አላማራችሁኝም። እግራችሁን ሰቅላችሁ በኢትዮጵያ ምድር ላይ አሁን አንተ እግርህን ሰቅለህ እየጠጣህ የምታቀርበው ሾ ይቀጥላል ብለህ አስበህ ከሆነ አይቀጥልም፣ አይቀጥልም። ትግሬ ቆሻሻ ነው። ከትግሬ ጋር የበላሁት ነገር በሕይወት የማፍርበት ነው። በሕይወት የማፍርበት ቀን የተረገሙ ናቸው። እግዚአብሔር ከእናንተ ጋር የበላሁበትን ቀን ነበር እኔ ማጥፋት የነበረበት። እግዚአብሔር ይድፋችሁ። እንደ ትግሬ ዘረኛ የለም፣ እንደ ትግሬ ገዳ የለም፣ እንደ ትግሬ ባንዳ የለም። በቃ ትግሬ የሚባል ቅማላም እግዚአብሔር ይድፋችሁ በያላችሁበት። እንደ ትግሬ ዘረኛ የለም፣ እንደ ትግሬ ስቱፒድ የለም፣ እንደ ትግሬ ውሻ የለም፣ እንደ ትግሬ የለም። እግዚአብሔር ይድፋችሁ። እግዚአብሔር በያላችሁበት አትባረኩ። ውሻዎች ናችሁ፣ ውሻ የሆናችሁ እግዚአብሔር ይጨርሳችሁ። እግዚአብሔር እናንተ ትላንትና በሐማልነት በኩሊነት ነበር የገባችሁት። እኛ ሐማልና ኩሪ ሆናችሁ ነው የምናቃችሁ። እኛ ስለምኑ ነው የምናቃችሁ? ውሻ ቅማላሞች፣ እግዚአብሔር ይድፋችሁ፣ እግዚአብሔር ይድፋችሁ። እናንተ ያልተባረካችሁ ናችሁ። እድሜ ልካችሁን በባንድነት የምናቃችሁ ቁሻሻ ወራዳ፣ በጣም ቁሻሾች ናችሁ። ቁሻሻ የሆናችሁ ቁሻሻ የሆናችሁ ያልቆ ነገር የለም። ከሁሉም ብሔረሰብ ጋር ተዋዶ ተዋልዶ ነው የሚኖረው። ሁሉንም ነው የሚመግበው። ሁሉንም እንግዳ ነው ቤቱ አስገብቶ የሚያስተኛው፣ የሚያበላ፣ የሚያጠጣው። እሱን ገበሬ ስለምናቀኛ እስከ መቼውም ዋጋ እንከፍላለን። ማንም ሳያስታጥቀው በሬውን ሽጦ ቤቱን ሽጦ ሀገሩን ሊጠብቅ መሳሪያ ገዝቶ የወጣውን ገበሬ ጫማ ገዛለታሉ። ለምንድን ነው በባዶ እግሩ የሚዋጋው? ለእኔ ብሎ አይደል እንዴ? ሲያዩችሁ አሪፍ ትመስላላችሁ። ሻሽ አስተሳሰራችሁ፣ ማይክ አደራረጋችሁ፣ ሬጌ ራጋ እዚህ ጋ እዛ ጋ ማለታችሁ በጣም አሪፍ ትመስላላችሁ። ግን ስብጥ ያላችሁ ሰገጤዎች ናችሁ። ፋራ አይበለውና ልጆችሽ ኦክሲጅን ሲያጨሱ ብታገኛቸው ምን ትያለሽ? በጣም ከባድ ነው። እመታቸዋለሁ። ልጆች ኦክሲጅን ሲያጨስ ብታገኙ ምን ትያለሽ? ከባድ ጥያቄ ነው። ይባረራል። ሐኪም ቤት ወስደዋለሁ በመጀመሪያ አርገው ምንድን ነው ግን ማያጨስ? ምንድን ነው ማያጨስ ማለት? ኦክሲጅን ወፍራም ሴት አልወድም። ከአንቺ የበለጠ ወፍራም ሴት ደግሞ አለ። ማዲያታም፣ ስንት ጊዜ ነው ፀጉርሽን ያስተከልሽው? ሂውመን ሄር አስተከለሽ ሴቶችን ለመሆን ጾታሽን የለወጥሽ? ሁል ጊዜ ጂጂኪያ ጋር ነው እንደተጣላ። ጂጂኪያ ለመሆን ያላደረግከው ነገር የለም። እሷን ለመምሰል ያላደረግከው ነገር የለም። ፀጉርን አስተከልክ፣ ጡትህን አሰራ፣ በየቦታው ሄደ፣ ሆድህን አስመጠጥክ፣ ተመልሶ መጣብ። ሴታ ሴት በየሴቶች ቤት እየገባ ከሴቶች ጋር የምትጣላ ለሴቶች ክብር የሌለ ሴቶችን ለመሆን ስለምትፈልግ እኮ ነው። ደግሞ ዛሬ በወፍራም ሴቶችና ልጅ በወለዱ ሴቶች መጣል። አንተ ማዲያታም፣ ፊልተር እንኳን ሊደብቅልህ ያልቻለ ማዲያትሽን እያየ ነው እኮ ነው በአደባባይ። ሂውመን ሄር እያስተከልሽ ሴቶችን ለመሆን የምትፈልጊ አንቺ አይደለሽ? ነገረኛ ነገረኛ ጎረቤት ይመስል ከሁሉ ሴት ጋር መጣላት። በሶሻል ሚዲያ ያልተጣላው ሴቶች አሉ። ከአንተ ጋር ያልተጣላ ሴት አለ። ሴቶችን መዘርጠጥ፣ እናትን የማታከብር፣ ሚስትን የማታከብር፣ ልጅን የማታከብር ቦርኮ፣ ድሃ፣ ቦርጫም፣ ሸረሪት፣ የማትረባ። ጌታ ሆይ እንግዲህ ትዕግስቱን ስጠኝ። እነዚህ በፎቶ ያስቀመጥኳቸው ልጆች በጣም ሴትን እያዋረዱ እያንቋሸሹ፣ እነሱ እንደዛ ነው የመሰላቸው። ግን ስለ ውፍረት መጀመሪያ ላውራ። ሂድ ሞሮኮ ጥናት ጎግል አርክ። እስቲል ነው ሞሮኮ ላይ ወፈር ያለች ሴት ትፈለጋለች። አፍሪካ፣ በጎረቤት ሀገሮች እንዲሁም ኢትዮጵያ፣ ሶማሊያ፣ ኢትዮጵያም ውስጥ እናንተ እንደው የወንድን ሩብ ያልደረሳችሁ ምሽቶላ ይላል ጉራጌ። ምሽቶላ ማለት እንግዲህ አጥንተ ድረስበት። ለማንኛውም እናንተ የማን እንትን ናችሁ?
የማን የትኛው ወንድ ተምሳሌት ናችሁ? እኔ መጀመሪያም አላማራችሁኝ እግራችሁን ሰቅላችሁ በኢትዮጵያ ምድር ላይ አሁን አንተ እግርህን ሰቅለህ እየጠጣህ የምታቀርበው ሾ ይቀጥላል ብለህ አስበህ ከሆነ አይቀጥልም።